سلام تينا استلن يتودد أشوف تملكاتو تشاتن زاري يمن نجنيو بنتوتو باركناو برنامج أشين نكوتولي ديسينال زاري بنكوتولي برنامج أشين هيزان الله أشوف يك أرمنو نكوتولي بسبورتي فت أرالوي لميلوت إياكي مال سلام استأتناو إنجدي مالسون بقولي تاچو يمتردو يهونال أبي تاچو ناچو سبورت مني هندميت أكم متردو بات برنامجناو يتم ساتيدو عبر أشون كويو يامس كيلومتر የእግር ጉዞዎች እንዲሁም ጨዋታዎች እንዲሁም አዝናኝ ቆይታዎች ይኖሩናል እናንተም የትም ሳትሄዱ ከንቁ ትውልድ እንዴት እንደሚፈጠር የምታዩበት ፕሮግራም ነው አብራችሁን ቆዩ እላለሁ መልካም ቆይታ ከንቁ ትውልድ ፕሮግራም ጋር زرفة بزوت كم من دميسات مجلس فلقالو كمعبر أي جنينة باشاجر تين النتني تبكال إقonomي كالي تكمل تعلو كراسجا كفتين يهونة يدم فلوسينور تين النتاجن يدم قفي تاجن يسقار مت أناجن ليلوجم هما موجن كأدمن لما كلاك ليميرة دان نجار بمهنو سبورت زرفة بزوت كم من دميسات بزياقات عمي مت كسفر عندنا تاجن دم الناسبو سوونة لما كان نسب تشارل لما سبورت ميسرعو إندي هينت ግንኙነቶችንም ለማ ማጠንከር ስለሆነ በዚህ አጋጣሚ የስፖርት ማዕከሉ አባል የሆኑትን ሳይሆን ሌሎቻችሁም ወደዚህ ወደኛ ጋር ጆይን እንድታደርጉ መጋበዝ ፈልጋለሁ እንቅስቃሴውን ጀምራለሁ እሺ እንቅስቃሴን ጀምር አንድ ላይ ከኔ ጋር ወደ ቀኝ ወደ ግራ ያው ጎበዞች አዎ ጎበዝ ሲ ዘገጁን ሞክ ሞክስ ኤውጅ ኤው አንድ ላይ ወደ ላይ እጅ እቺን አው ጎበዝ ጎበዝ ለቀቅ ሴ አው በጣም ጥሩ ሀ ሞራል የለም ሀ አንድ ላይ ይሄው አንድ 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 أنيكا هيو هيرا كوتش وني مورار غوبز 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 اسيو كاين غرا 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 س ها هيو هوب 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 اه اه አላቹ ሄሎ ሄሎ አ አ አ አ ካየር አፕ ወደፊት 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 ጎበዝ ወደፊት ጎበዝ ሀ ሀ ሀ አፕ አሃ ሄታል ሀ ሀ ሄታል ወኔ ሞራ ሄታል ሄውዚ ሄው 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 هذا درس وني لاغا وني ها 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 هيوزا ليغا ليغا هي هيو وو وات ا داي وات ا داي او ها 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 وات ا بيت ها ها وات ا بيت ها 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 ها
ودافيت ودافيت هوب عند عينات هي هو هي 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 ها وو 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 ونه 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 كم ودالي ودافيت فيت لاي فيت لاي فيت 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 ها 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 يبقى عليك هيو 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 ودالي ودالي ما ساسب ودافيت ودافيت ودوالا ودوالا كنا سايد ستريتش او هنا وني يس يس كاير ودزا يتال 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 وني كنا ازاچو هيو كنا ازاچو هيو بدم بدم ودقرا ايه ايه ودقاي ايه مهاد ايه ايه انها مسجنا اللي مورال ايه ማስተር አሳምነው ዘበነ ባላለው የራሳይሉ ስፖርት ትምህርትና ስልጠና ማዕከል የአካል ብቃት እንቅስቃሴ አሰልጣኝ ነኝ። እንግዲህ እንደሚታወቀው የሰው ልጅ ሶስት መሰረታዊ ነገሮችን ማድረግ አለበት ተብሎ ይታሰባል። አንደኛው ምንድነው? አካሉን በስፖርት አእምሮን በመጻፍ መንፈስን በእምነት አንጽ ይላል። ይሄ የህይወት መመሪያ አድርጎ የሰው ልጅ ሊከተላቸው የሚገባ ነገሮች ናቸው። ከዚህ ውስጥ ደግሞ የስፖርት እንቅስቃሴን ማድረግ ዘርፈ ብዙ ጥቅም አለው። አንደኛው ኢኮኖሚካሊ ራሱ ትልቅ ጥቅም ይሰጣል። ሰዎች በተለያዩ የምሽት መጠጥ ቤቶች የሚያጠፋቸውን ገንዘቦች አላስፈላጊ ድርጊቶች እነሱን በመቀነስና ገንዘባቸውን በመቆጣጠር ሂደት ዋናውን ሚና ይጫወታል። ሌላው ደግሞ ከጤና አንጻር ሰው ኤክሰርሳይዝ በሰራ ቁጥር የአካል ብቃት እንቅስቃሴ በተንቀሳቀሰ ቁጥር የደም ዝውውሩ በጣም የተሻለ ይሆናል። ኦክሲጅን ሳምባ ኦክሲጅን የሚያዝ አቅሙ በጣም ከፍተኛ ይሆናል። እንዲሁም ዲፕሬሽን ወይንም ደግሞ ይሄ ድብርት የምንለውን ስሜት በማጥፋት ከሰዎች ጋር ያለንን ተግባቦት የበለጠ የሚጨምርልን ስለሆነ ማህበራዊ ግንኙነትም ከማጠንከር አንጻር ስፖርት ምንም ጥያቄ የለውም ዘርፈ ብዙ ጥቅም የሚሰጥ ነገር ስለሆነ በአንድ ምንገልጸው አይደለም። እኛ ጋር ምናልባት አንዳንድ ጊዜ የግንዛቤ ጥረትም ሊሆን ይችላል ከሰውነት ቅነሳ ጋር ብቻ የምናያይዝበት ሁኔታ አለ። ስፖርት እሱን ብቻ አይሰጥም አንዱ ክፍል ነው። ሰውነት ይቀንሳል ትክክል ሰውነትንም ግን ይጨምራል በዛው መጠን ማለት ነው። ስለዚህ በራሳይሉ የስፖርትና ትምህርት ስልጠና ማዕከል የሚሰጠው እንቅስቃሴ አካል ብቃት ብቻ ሳይሆን ሳይኮሎጂካሊ ትሪትመንት እንዴት መሆን እንዳለበት ተማሪዎቻችንን ስልጠና እንሰጣለን። ከሰው ጋር እንዴት መሄድ እንዳለባቸው ስልጠና እንሰጣለን። አገር መውደድ ማለት ምን ማለት እንደሆነ ስልጠና ይሰጣል። ስፖርቱ ዘርፈ ብዙ የሆኑ ጥቅሞች እንዳሉ ለሰልጣኞቻችን እናስተምራለን። አንዱ የዛሬው ግንኙነታችንም ማህበራዊ ግንኙነትን በተመለከተ እንዴት መጠንከር እንዳለበት አመታዊ በዓላትን እናከብራለን። በአመት ውስጥ አንዳንድ ጊዜ ሁለቴ አንዳንድ ጊዜ ማንዴ እናከብራለን። ይሄ አመታዊ በዓል የስፖርት እንቅስቃሴን ይይዛል እንዲሁም እግር ጉዞን ያጠቃልላል። ከዛ በመለስ ደግሞ መጠነኛ ሆነ የመዝናኛ ፕሮግራሞች ይኖሩናል። እሱም በማስመልከት ነው ዛሬ እዚህ ሰልጣኝ ተማሪዎቻችንን ይዘን የተገኘ ነው። ይሄ ነው እንግዲህ ከሚሰጠው ጠቀሜታ አንጻር ንቁ ትውልድ ማለት እንግዲህ እንደኔ ራሱን የሚያቅ ሀገሩን የሚወድ ቤተሰቡን የሚያከብር ማህበረሰብን የሚያከብር የተማረ አይደለም። የተማረ ብቻውን ትርጉም የለውም። ማስተርስ አይደለም ዲግሪ አይደለም እሱ አይደለም። በተፈጥሮ የነቃ አለ፣ በተፈጥሮ ሰው የሚያከብር አለ፣ በተፈጥሮ ታዛዥ አለ፣ በተፈጥሮ ለሀገር ፍቅር የሚያሳየው ስሜት የሚገርሙ የሆኑ ሰዎች አሉ። ስለዚህ ትምህርትን ብቻ አይደለም እንደ ንቁ ትውልድ የምንወስደው። ተምረው ብዙ ጥፋት የሚያጠፉ አካላቶች አሉ። እሱን አይደለም እኛ ንቁ ትውልድ ንቁ ትውልድ መጀመሪያ ለራሱ መኖር አለበት፣ ራሱን ከመጥፎ ነገር ማረቅ አለበት፣ ለቤተሰቡ መትረፍ አለበት፣ ብሎም ለማህበረሰቡ ከዛም ለሀገሩ የሚተርፍ ሲሆን ያ ነው የነቃ ትውልድ ንቁ ትውልድ ልንል የምንችለው። ስለዚህ በእኛ አገላለጽ ይሄ ነው ንቁ ትውልድ ማለት። እንቅስቃሴ ማድረግ የቻለ
ስፖርት ይሰራ ብዙ ጊዜ አይታችሁ ከሆነ ተራዋሩጦ የሚያድግ ልጅና እቤት ውስጥ ተቆልፎበት የሚያድግ ልጅ አንድ አይደለም እቤት ውስጥ ቆልፈህበት ካደክ እንቅስቃሴ ካጣ እንደሚታወቀው የድብር ቱላ ታማሚ የሚሆኑበት ሂደት አለ ማስላቸው አይሰራም ትንፋሻቸው ጥሩ አይሆንም ስለዚህ በስፖርት ንቁ ትውልድ ይፈጠራል ወይ ሲባል ምንም ጥያቄ የለው 100% እንቅስቃሴ የሚያደርግ ማንኛውም ዜጋ ጥሩ ዜጋ ሆኖ መምጣት ይችላል ከስፖርት ውጪ ከሆነ ግን ክፉ ነገርን ያስባል ከስፖርት ውጪ ከሆነ ሱሰኛ ይሆናል ከስፖርት ውጪ ከሆነ ጠጪ ይሆናል አካሉን አይጠብቅም ለራሱ ዋጋ አይሰጥም ለቤተሰቡ ዋጋ አይሰጥም ስለዚህ ስፖርት ዘርፈ ብዙ ጥቅም አለው ምንለው በዚህ ምክንያት ነው ስለዚህ ስፖርት ንቁ ትውልድን ይፈጥራል ወይ ምንም ጥርጥር የለውም የመጀመሪያው የሚፈጥረው ኤክሰርሳይዝ ማድረግ ነው ሰው እንደተወለደ ይወራጫል ኤክሰርሳይዝ የሚጀምረው ያኔ ነው ኤክሰርሳይዝ ባይኖር ኖሮ የተወለደ ልጅ ዝም ብሎ ቢወጣ ኖሮ ምን ያህል ችግር እንደሚኖር የምታውቁት ነው ስለዚህ ልጆች በዚህ ውስጥ እንዲሳተፉ ያስፈልጋል ወጣቶች በዚህ ውስጥ እንዲሳተፉ ያስፈልጋል አዋቂዎች በእድሜ ከሚመጡ ተላላፊ ካልሆኑ ህመሞች ለመጠበቅ በዚህ ውስጥ እንዲሳተፉ ያስፈልጋል አሁን እንዳያችሁት ስትሮክ ወጣቶችን እየገደለ ነው የደም ግፊት ወጣቶችን እየገደለ ነው ሌሎች በሽታዎችም ያለ እድሜ እየመጡ ነው ያሉት ያ ከምን የመጣ ነው ቁጭ ከማለት እንቅስቃሴ ከማጣት ካለመስራት ይህንን ደግሞ ስትመክራቸው የሚያሾፈውም በዛው መጠን ብዙ ነው ስለዚህ ምንድነው ስፖርት የምቾት አይደለም ስፖርት የድሎት አይደለም ስፖርት ገንዘብ ያለው ብቻ የሚሰራው እንቅስቃሴ አይደለም ቤት ውስጥ መስራት ይችላል መንደር ውስጥ መስራት ይችላል የተገኘው ቦታ ላይ እንቅስቃሴን ማድረግ ይችላል ያ ሲሆን ጥሩ አስተሳሰብ ይኖራል የሚል እምነት አለን ማስተላለፍ የምፈልገው እንግዲህ ይሄን መልእክታችንን ለማህበረሱ በደንብ አርጋችሁ እንድትገልጹልን ነው የምንፈልገው ከዛ ውጪ ሀገራችንና ህዝቦቿን እግዚአብሔር ሰላም ያድርግልን ሰላም ሲኖር ሁሉ ነገር አለ አትንሽ ሰላም ስላለ እንዲህ ተሰባስበን ነገሮችን ማካሄድ ይችላል ስለዚህ ሀገራችንና ህዝቦቿን ሰላም ያርግልን ማለት ፈልጋለሁ
I'm gonna go to the bathroom.
እንግዲህ ተመልካቾቻችን የእግር ጉዟችን በሚያስደስት መንገድ በጣም ደክሞኛል። ይሄ ነው ንቁ ትውልድ ማለት። መጀመሪያ ከእንቅልፍ መነሳት ራሱ አንድ ንቁ ትውልድ ያስብላል። ራሳችንን በስፖርት የታነጸ እንዲሁም ንቁ ትውልድ ሆነን እየሰራን ራሳችንን ጤናችንን እንጠብቅላችኋለሁ። ንቁ ትውልድ አሁንም ይቀጥላል። አብራችሁን ቆዩ። እኔም ወደ ወክ መለሳለሁ። እናንተም አብራችሁን ቆዩ። يوني
ከዚህ ልውጣለ ውጣ በለኝ እንግዲህ ተመልካቾቻችን የእግር ጉዟችን ይሄንን ይመስላል እናንተም በየቤታችሁ ስፖርቱን እየሰራችሁ ንቁ ትውልድ እንድትሆኑ እንዲሁም ጤናችሁን እንድትጠብቁ ላለሁኝ አሁንም እንቀጥላለን በንቁ ትውልድ ንቀት ብላችሁ አብራችሁን ቆዩ በመቀጠል ከነሱ ጋር ጨዋታዎችን እንጫወታለን እናንተም በየቤታችሁ ሆናችሁ እየተዝናናችሁ ጠብቁን እንላለን መልካም ቆይታ ከንቁ ትውልድ ፕሮግራም ጋር ዘይ ወይ ኢብራሂም ይባላል በራሳይሉ ስፖርት ማዕከል የስፖርት ተሳታፊ ነኝ ገነት ዘውዲ ይባላለሁ የመጣሁት ከራሳይሉ ስፖርትና ስልጠና ማዕከል ነው የሥራ ድርሻዬ ደግሞ የስፖርተኞች የስፖርት ማዕከሉ ላይ በኮሚቴነት እንዲ አይነት እንትኖች ሲዘጋጁ እንቅስቃሴዎችን በማድረግ ፕሮግራሙን እንዲሳካ አስተዋጽኦ እናደርጋለን አው አስፈላጊ ናቸው ብዬ በጣም አስባለሁ ምክንያቱም ስፖርት ማዕከል ውስጥ በጣም ብዙ ሰዎች ስፖርት ለመስራት ይመጣሉ በዛ ማhall ውስጥ አንድነት መፍጠር በስፖርት ለመንቀሳቀስ እጅግ በጣም ታላቅ ጠቀሜታ አለው እንዲሁም በስፖርት ማዕከላችን ውስጥ አንድነት ፈጥረን ችግር ሲኖር እንረዳዳለን ደስታም ሲኖር እንደዚሁ እየተገናኘን ጥሩ የደስታና የሐዘን ተካፋይ በመሆን የስፖርት ማዕከላችን ህብረተሰብ አንድ ላይ ኮሚኒቲ ፈጥሮ ጥሩ የሆነ ግንኙነት ፈጥሮ ነው ያለው እና እጅግ በጣም ጠቃሚ ነው ብዬ አምናለሁ
ጥቅሙ ነው እንግዲህ በስፖርት ማዕከል ውስጥ እንተሰነ ሁሉም ከተለያየ ቦታ ስለሆነ የሚመጣው ማይተዋወቁ ሰዎች እንዲተዋወቁ ህብረት እንዲኖር ፍቅር እንዲኖር ይበልጥ ደግሞ ስፖርት ላይ ያለው ነገር ስለምትነጋገርና ስለምትወያይ የስፖርቱን ጥቅም ራሱ በደንብ እንድትግባባና ሰው ህብረት ሰው እንዲያውቀው ታርጋለ ሁሉም የራሱን ሐሳብ ሼር ስለሚያደርግ ስፖርት የሚሰራ ሰው ምንም ጥያቄ በሌለው ነገር ንቁ የሆነ ሰው ነው ከስፖርታዊ እንቅስቃሴ ሲያደርግ ከሰውነት አቋም ከመጠበቅ አንጻር እንዲሁም አይምሮ ቅልጥፍና ከመጨመሩ አንጻር ንቁ ትውልድ ይፈጠራል ብዬ አምናለሁና እጅግ በጣም ጠቃሚም ነው ንጹህ ትውልድም ለመፍጠር ስፖርት ምክንያቱም በውስጡ በጣም ብዙ ነገሮች ስላሉት ፊዚካላዊ ስራዎችን ብቻ ሳይሆን እንዳልኩክ ህብረት ሲፈጠር ማህበር ሲፈጠር የመተጋገዙ የመደጋገፉን ነገር ከፍ ያደርጓልና በጣም ጠቀሜታ አለው እኔ ላይ በጣም አለ ሌሎች ሰዎች ላይም እኛ ምን መለከተው ምን ያው ነገር አለ በጤና ደረጃም ብትወስድ ባለው በአቋምህም ደረጃ በብዙ ነገሮች ብታዩ ስፖርት በጣም ትልቅ ጥቅም አለው ንቁ ትውልድ ማለት ለኔ ቤተሰቡ ሀገሩን አካባቢውን የሚጠብቅ ጠንካራ የሆነ ለወደፊቱ እሱ ጥሩ ነገር ሰርቶ ለወደፊቱ ጥሩ ነገር ማበርከት የሚችል ይመስለኛል እንደኔና ንቁ ትውልዶች እጅግ በጣም ያስፈልጉናል ራሳቸውን በስፖርት ያጠነከሩ እንዲሁም ለአካባቢያቸው ለሀገራቸው መልካም ነገር የሚያበረክቱ ሰዎች ለኔ ንቁ ትውልዶች ናቸው ብዬ አስባለሁ እንዲኖሩ እንዲበረክቱ ምክር ለግሳለሁ ሀገሩን የሚጠቅም በስነ ምግባር የታነጸ መልካም የሆነ አስተሳሰብ ያለው ለወደፊቱ ጥሩ ራዕይን ይዞ የሚንቀሳቀስ ለኔ እንደዛ ነው በኔ እድሜ ያለው በተለይ ወጣቱ የሚባለው ማህበረሰብ እጅግ በጣም አሳዛኝ ሁኔታ ውስጥ ነው በአሁን ሰዓት ያለው ምክንያቱም እጅግ በጣም በሚያሳዝን ሁኔታ ሱስ ውስጥ ነው ያለውና ሰፈር ውስጥ ቁጭ ብሎ ጫት የሚቅም ሲጋራ ብቻ በጣም ብዙ አይነት ነገር ውስጥ ያለበት ሁኔታ ነው ያለውና እኔ እጅግ በጣም በጣም ከሚቆጨኝና ከሚያሳስበኝ እንዲሁም ከማዝንበት ነገሮች አንዱ ነው እባካችሁ ወጣቶች ስፖርት እየሰራችሁ ራሳችሁን እያነቃቃችሁ ከእንደዚህ አይነት ሱሶች እየራቃችሁ ሀገራችሁን ቤተሰባችሁን የሚጠቅም ነገር አድርጉ ማለት እወዳለሁ ምክንያቱም እጅግ በጣም ብዙ ነገር ይጠበቃል ከኛ የእችን ሀገር እኛነን የምንረከባት ተረክበን ለሌላው ትውልድ የምናስተላልፈው እኛነንና ራሳችሁን በስፖርት ብቁ አድርጋችሁ ለሌላው ማህበረሰብ ለሌላው ለሀገር መትረፍ አለብን ብዬ አምናለሁ እኔ ማንኛውም የህብረተሰብ ክፍል ከስፖርቱ ባይወጣ ደስተኛ ነኝ መቶ ባለበት አካባቢ ላይ የግድ ስፖርት ቤት መሄድ ብቻ አይደለም ባለበት አካባቢም ራሱ እንቅስቃሴ ማድረግ ይቻላል እና ስፖርት ከብዙ ነገር ጥቅም ስላለው በጣም በብዙ ነገሮች ጥቅም ስላለው ከስፖርቱ ማንም ሰው ባይወጣ እኔ መካሪ ነኝ ከራሴም ካየሁትም አኳያ ማለት ነው ራሴ ላይ ካየሁት ነገሮች አኳያ ያው የስፖርት ማዕከላችንን የራስ ኃይሉ ጂምን በጣም በጣም ከልብ አመሰግናለሁ እንደዚህ እንድንሰበሰብ እንደዚህ አይነት ቆንጆ ፕሮግራሞችን እንድናደርግ እጅግ በጣም ትልቅ አስተዋጽኦ አለው እና እዛ አካባቢ የምትኖሩ ሰዎች ጉለሌ መድኃኒዓለም ራስ ኃይሉ አካባቢ የምትኖሩ ሰዎች እባካችሁ ኑና ተቀላቀሉን እንደዚህ አይነት ቆንጆ ፕሮግራምና ቆንጆ ስፖርት እንሰራለን እንግዲህ ማመስገን የምፈልገው ጥሪ አቅርበንላቸው እንዲህ አይነት ፕሮግራም ላይ እንዲገኙ ጥሪውን አቅርበንላቸው ያለምንም ተጽዕኖ በጣም ደስተኛ ሆነው ፕሮግራሙን እንዲያድምቁ ያሉትን ሰዎች አይታችኋቸዋለች እነሱን ማመስገን እፈልጋለሁ እንዲህ አይነት ዝግጅቶች ስናዘጋጅ ደግሞ የማዕከሉ ማኔጅመንት ሙሉ ሰራተኛው ብዙ ድጋፍና አስተዋጽኦ ስለሚያደርግልን እነሱንም ከልብ ማመስገን እፈልጋለሁ በተጨማሪ የስፖርት ማዕከላት ውስጥ ያሉትን ሁሉንም ሰዎች ላመሰግን እፈልጋለሁ እንዲሁም ኮሚቴዎቹን ለዚህ አስተዋጽኦ ላደረጉ ኮሚቴዎቹን ሁሉንም አመስገን እፈልጋለሁ አመሰግናለሁ የነበረን ፕሮግራም ይሄንን ይመስል ነበር ሳምንት በተመሳሳይ ፕሮግራም በተመሳሳይ ጊዜ እስክንገናኝ መልካም ሳምንት ይያልኩኝ ንቁ ትውልድ የሚፈጠረው ከኒ ካንተ ከሁላችንም ነው አላፊነታችንን እንወጣ መልሳችሁም እንደተመለሰላችሁ እርግጠኛ ነኝ ሳምንት እስክንገናኝ መልካም ሳምንት